እየሰረቅ እያጭበረበርክ እያታለልክ እያስመሰልክ ይሳካላል የሚባል መገለጥ እዚህ ቤት የለም። ለትንቢታችሁ ፍጻሜ የመጀመሪያው ሀሳብ የቆማችሁበት እውነት ነው። እውነት ላይ ሳትቆም 80 የተስፋ ቃል ቢኖር እንደ እስራኤል ልጆች እያየ ምድረ በዳ ትጠፋለህ እንጂ መቼም የተገባውን ኪዳን ደርሰህ አትወርሳትም። እግዚአብሔር ሳይናገር ቀርቶ ሳይሆን ህዝቡ እግዚአብሔር ባለበት ቦታ ስላልቆመ ነው። ዛሬ እግዚአብሔር ባለ ቦታ ላይ ትቆማለህ፣ ባለ ላይ ደግሞ ሄደህ ትገባለህ። እንደ ትንቢት ብዛት ቢሆንማ ይሄ ህዝብ አጠቃላይ እንደው በምድር ላይ ገናና በሆነ ነበር። እንደ ቤንጤ ጋጋታ ቢሆን ለምንድን ነው አማኝ የማይባረከው ብትሉኝ፣ እውነት ላይ ሳይቆም ነው ቸርች ቢመጣ። የእግዚአብሔር ሀሳብ በሌለበት ቦታ ላይ ቆሞ ነው የሚጸልየው። ዛሬ እግዚአብሔር ባላችሁ ቦታ ላይ በቅድስና ቆማችሁ፣ እግዚአብሔር ባላችሁ ቦታ በጽድቅ ቆማችሁ፣ እግዚአብሔር ባላችሁ ቦታ በተናገራችሁ ቆማችሁ፣ ያው አምላክ እግዚአብሔር ምስክሬ። ትላንት እንዲህ እያልኩ ነበር ስናገር የነበረው። ብዙ ጊዜ አማኝ ሁሌም የሚያወራው ቃል ነው ይሄ ጥቅስ ነው የማይጠፋው ከአፉ። ሰባኪም ይሁን ወንጌላዊም ይሁን ምኑም ይሁን ፓስተሩም ይሁን ሐዋርያውም ይሁን ነቢዩም ይሁን ተገልጋዩም ይሁን ምዕመኑም ይሁን ሁሌ ከአፉ የማይጠፋው ቃል ምንድን ነው ብትሉኝ፣ እግዚአብሔር መልካም ነው። ልብ ብላችሁ ስሙኝ። እግዚአብሔር ምንድን ነው መልካም ነው ይላል። ትመጣለህ፣ ዛሬም ትዘላለህ፣ ላበላብ ትሆናለህ፣ አዋራ ላይ ልብስህን ታቆሽሻለህ፣ ሳሙና ታስወድዳለህ። በአባቶች ዘመን መሬት ላይ የወደቁ ሰዎች ሲነሱ የሆነ ነገር አይተው ነው። እኛ ዘመን ግን በየቀኑ አይደለም መሬት ወንበር ጨርሰው ምንም ያዩት ነገር የለም። ልብሳቸው ይዘው የሚነሳው አፈር ነው። ዮሐንስን ስትመለከቱት ወደቅኩ ይላል፣ እንደ ሞተ ሰው አረገኝ፣ ተነሳው ግን መልእክት ይዞ መጣ። እዩዋቸው ሁሉንም። ስለዚህ ከዚህ በኋላ ወርቀ ስትነሳ ዝም ብለ ልብስን አቆሽሸ ሳይሆን አይተ አትዝለል። የሆነ ነገር ካልገባ ሰው ስለዘለለ አይተ አትዝለል። ስታመልክ ገብቶ መልእክት እንደሆነ ተሰምቶ ያን ሰዓት የሆነ ከህይወታችሁ መውደቅ የሚገባው ነገር ይወድቃ ነው። ሲወጡ በሐዘን አይደል የሚለው ዘራቸውን ይዘው ሲመለሱስ ምንን ያዘው? ነዷቸውን ተሸክመው ደስ እያላቸው በደስታ በምስጋና ይላል። ስለዚህ አስተውላችሁ ስሙኝ። ዛሬ እሁድ የመጨረሻችሁ እሁድ ነው። መጣል የሚገባችሁን ጥላችሁ መታጠቅ የሚገባችሁን የእግዚአብሔርን ኃይል ታጥቃችሁ ትወጣላችሁ። እግዚአብሔር መልካም ነው ነው? አዎ። መልካምነቱ ግን ለማን ነው? አሁን ልብ ብላችሁ ስሙኝ። እንደው ሌላ ምንም ፕሮሰስ አያስፈልገውም። ይሄን ቃል እየሰማችሁ ትፈታላችሁ። እግዚአብሔር ምንድን ነው? በመከራም ቀን ምንድን ነው? መሸሸጊያ ነው ይላል። መሸሸጊያ ማለት ምን ማለት ነው? መደበቂያ ወይም ማምለጫ ወይም መትረፊያ ነው አይደል? እግዚአብሔር መልካም ነው፣ በመከራም ቀን መሸሸጊያ ነው ይልና በእርሱ የሚታመኑትን ያውቃቸዋል። እግዚአብሔር የሚያውቀው ማንን ነው? የሚታመነውን ነው አይደል? የሚታመነው ማን ነው? የሚታመኑትን ምን ይላቸዋል? መታመን ማለት ምን ማለት ነው? በእሱ ፍቃድ ውስጥ መገኘት። የሚታመነው ማን ነው ብትሉኝ፣ ጌታዬ አንተ አምላኬ ነህ የሚል ሳይሆን በእግዚአብሔር ሐሳብ ላይ ጸንቶ ከኃጢአት ጋር ማይተባበር መሸሸጊያ የሚሆነው እግዚአብሔር ለሚታመነው ነው። መታመን ማለት የእግዚአብሔርን ትእዛዝ ለሚጠብቅ ነው። ካልታመንክለት እግዚአብሔር መሸሸጊያ አይሆንም። ሐዘን እንዳይነካችሁ ትወዳላችሁ? ሰርታችሁ ውጤታማ ለመሆን ትፈልጋላችሁ? የያዛችሁትን እግዚአብሔር ለበረከት እንዲያደርገው ትፈልጋላችሁ? ታመኑ። ያን ሰዓት እግዚአብሔር መሸሸጊያ ይሆናችሁ። ምን ድገሙልኝ? ስለ መታመን ሲያወራ ጠቢቡ ሰለሞን ምሳሌ ምዕራፍ 3 ቁጥር 1 ላይ ልጄ ሆይ ይልና ሕጌን ምን አትበል አትርሳ። ሕጌን ምን አትበል አትርሳ። የሚታመነው ሰው ማን ነው? የእግዚአብሔርን ሕግ ማይረሳን። አትርሳ ይልና ልብህ ደግሞ ትእዛዜን ይጠብቅ ይላል። ልብ ምን ትእዛዜን ምን ያርግ? ይጠብቅ። ብዙ ዘመን ይላል፣ ረጅም እድሜ ይላል፣ ሰላምን ይጨምርላል። ምሕረትና እውነት ካንተ አይራቁ፣ በአንገትህ እሰራቸው ይላል። የሚታመነው ማን ነው? የምሕረት ልብ ያለው ሰው ማለት ነው። አሁን አስተውላችሁ ስሙኝ። እግዚአብሔር ለዚያ ሰው ነው መሸሸጊያ የሚሆነው። ሐዘን እንዳይነካ እግዚአብሔር፣ ውርደት እንዳያገኝ ማጣት ሕይወትን እንዳያደክም እግዚአብሔር መሸሸጊያ ይሆናል። እስቲ መሸሸጊያዬ ነው በሉ።
በህይወታችሁ ምራፍ ሲስተም በተለያየ አቅጣጫ መልክ እየቀየረ ጣላት እንዳያደክም ቤታችሁን እንዳናውጥ በሐዘን ምራፍ ውስጥ እንዳትኖሩ ለምትታመኑ ሰዎች እግዚአብሔር መሸሸጊያ ይሆናችኋል። መሸሸጊያ ሲሆን ህይወታችሁ ከዚህ በኋላ ሰክሰስፉል ወይም ውጤታማ ወይም ደስተኞች ነው ብትሆኑት። ለዚያ ነው ምራትና እውነት ካንተ አይራቁ። እኔ እግዚአብሔርን አምነዋለሁ ታመነዋለሁ ይልና ውስጡ ግድ ያለው የበቀል ልብ ነው። እንዴት እግዚአብሔር መሸሸጊያ ይሁን? እንዴት ይሁን? እንዴት እግዚአብሔር ይሸሽጋችሁ? ቤታችሁን እንዴት ይሸሽግ? ትዳራችሁን እንዴት ይሸሽግ? ልጆቻችሁን እግዚአብሔር እንዴት ይሸሽግ? የምትነግዱን ንግዳችሁን እግዚአብሔር እንዴት ውጤታማ ያርጋችሁ? ስለዚህ እግዚአብሔር መሸሸጊያ የሚሆነው ለሚታመነው ነው። የሚታመን ማን ነው? አንደኛ ትእዛዙን የሚጠብቅ፣ ሁለተኛ የእግዚአብሔርን ህግ ማይረሳ፣ ሶስተኛ የምሕረት ልብ ያለው። ምሕረትና እውነት ካንተ ምን አይበሉ አይራቁ። በአንገትህ ሰራቸው በልብህም ጽላት ደግሞ ጻፍ ይልና በእግዚአብሔርና በሰዎች ሁሉ ፊት መልካም ስም ሞገስ ዝናን ይሰጣዋል ይጨምሩልሃል። ቁጥር 5:6 እንዲህ ይላል በፍጹም ልብህ በእግዚአብሔር ምን በል ታመን። በምን? በፍጹም ልብህ በእግዚአብሔር ምን በል ታመን። በራስህ ማስተዋል አትደገፍ፣ ደግሞ በመንገድህ ሁሉ እሱን ያን ሰዓት እግዚአብሔር ጎዳናን ምን ያረጋል? እግዚአብሔር ኑሮሽን ያቀናል። አሜን። የትዳራችሁን እግዚአብሔር ነገር ያቀናላችሁ። ቢዝነስ ምራፋችሁን ያቀናላችሁ። አሜን። ዛሬ ይሄን ቃል እየተናገርኩ የማይነካ ሰው ካለ ችግር አለበት፣ ከላይ ውጭ ሆኖ የሚወጣው አምላክ እግዚአብሔር ምስክሬ ነው። ከዚች ቀን ጀምሮ እግዚአብሔር አዲስን መንገድ ይከፍትልሃል። አዩ ሐዘን በሌለበት መንገድ እግዚአብሔር ይመራቸዋል። ውርደትና ውድቀት በሌለበት መንገድ እግዚአብሔር ያራምዳቸዋል። እዚህ ጋር አንድ ሰው ብቻ ጮሆ አሜን ብሎ ይሰር። ምን ያረጋል? እስቲ ያቀናል። ያቀናል ማለት ምን ማለት ነው? ያማረ ያረጋዋል። አሜን። የትዳራችሁን ምራፍ፣ የልጆቻችሁን ህይወት፣ ቢዝነስ ምራፋችሁን whatever እናንተ ለዘመናት የተጨነቃችሁበትን ነገር እግዚአብሔር እንዲያነኝ አቀናለሁ። ያቀናል። አሜን። በየትኛውም ምራፍ ይሁን፣ በየትኛውም አቅጣጫ ይሁን፣ በየትኛውም ነገር ይሁን whatever ለዘመናት ያለቀሳችሁበትን ነገር በትዳር ይሁን፣ በልጅ ይሁን፣ በስራ ይሁን፣ በጤና ይሁን እንዲህ ብሎኛል፣ ለታመኑ ሰዎች እግዚአብሔር መንገዳቸውን አቀናለዋል። ያው ከዚህ በኋላ ሰርተ አዝና አትገባ። አሜን። ጀምረ ሳጨርስ አታቆምም። አገልግለ ነገር ሳይሰምርል ፍሬን ሳታይ አትጠፋ። እግዚአብሔር እንዲህ ብሎኛል አቀናለሁ። ያው ምን ያረጋዋል? ምን ላሉ ሰዎች? ለሚታመኑ። በመድረካችን ላይ የጠፋው ይሄ የክርስቶስ መልክ አሁን መምጣት ይጀምራል። አሜን። እውነት ይዘስም አትበል። አንዳንድ ሰዎች በህይወታቸው የተነሳው ማጣት እንዳያወሩ ዘንድ ጸጥ አርጓቸዋል። አንተ ዘንድሮ በድፍረት ኢየሱስን ታወራለህ። እንዳትናገር በሚል ሁኔታ ላይ ኢየሱስን ታወራለህ። አንተ ጸጥ የሚያሰኙ ብዙ ነገሮች አሉ። ሐዋርያው ጳውሎስ በሮም ውስጥ ሆኖ ስለ ክርስቶስ ወንጌል እስር ቤት ነው። በሮም ለሚኖሩ ቅዱሳን ግን መልእክት ይጽፍላቸዋል እንዲህ ያለ እግዚአብሔርን ለሚፈሩ ይላል። እያሰሯቸው እየገረፏቸው እያስፈራሯቸው ግን እንዲያሉ እኛ አው ይሄን ኢየሱስን ከመስበክ ዝም አንልም። እስቲ ዝም አለለ ማለት ነው። የሚታመነው ሶስተኛው ሐሳብ ነጥብ ምን የሚል ነው? ለሚፈራው እንዳሳቡ የሚኖር ይለዋል። ብሉይ ኪዳን ዘመን ስለመታመን ያወራውን ሐሳብ አዲስ ኪዳን ላይ ጳውሎስ መጥቶ እንዲህ አላቸው። ሃሌሉያ። እግዚአብሔርን ለሚፈሩ እንዳሳቡ ደግሞ ለተጠሩ አናቸው ነገር ሁሉ እንዲደረግ እናውቃለን። ነገር ለበጎ የሚቀየረው ለማን ነው? አማኝ አለ። ጠላት በህይወታችሁ ለሐዘን ያረጋውን እግዚአብሔር ምራፋችሁን እግዚአብሔር ለደስታ ቀይረዋል። አሜን። ለምስጋና ቀይረዋል። አሜን። ለክብር ቀይረዋል። አሜን። ለእረፍት ቀይረዋል። አሜን። ለሳቅ ቀይረዋል። አሜን። ለደስታ ቀይረዋል። አሜን። ለበረከት ቀይረዋል። አሜን። ጳውሎስ በምቾት ምራፍ ዞን ውስጥ ሆኖ ሳይሆን
በማይመች ሰርከምስታንስ ውስጥ ሆኖ ስለ ክርስቶስ ወንጌል በሮም ውስጥ እስረኛ ሆኖ እንዲያላጨው አሁን እንኳን ነገር የማይመች ቢመስል እንኳን አለ ለታመነ ሰው እንዳሳቡ ላለ ለሚፈራው ግን እግዚአብሔር ይሄንን ምራፍ ለድል ይቀይረው አንድ ሰው ዘሎ አሜን ሲዲሁንለት Whatever በልጆች ህይወት ዘመን ያለቀሳችሁ በትዳር ምራፍ የተጎዳችሁ ሰዎች ነገርን እግዚአብሔር ለደስታ ቀየረላችሁ በንግድ ምራፍ በኪሳራ ለተገባችሁ እግዚአብሔር ለበረከት ቀየረላችሁ ጠላት ለውርደት ያረጋችሁ በተለያየ ሲስተም እየወጋጋል አደከማችሁ እግዚአብሔር ነገርን ለክብር ቀየረላችሁ እንዲያርጉና ተቀይሯል ማለት ድገሙና ነገር በሏ ለበጎ በሏ ነገር በሏ ለደስታ በሏ ነገር በሏ ለክብር በሏ ተቀይሮልኛል እንዲያለኝ እግዚአብሔር ለታመኑ ሰዎች መሸሸጊያ ነኛል አሜን ለታመኑ ሰዎች መደበቂያ ነኛል አሜን ለታመኑ ሰዎች ማምለጫ ነኛል አሜን ወሰድ ይሁንልኝ በህይወታችሁ ምራፍ ሲስተም ጠላት ለውርደት ያወጣውን እግዚአብሔር ለክብር ቀየርኩታል አሜን ለባዶነት ጠላት ያወጣውን ለኪሳራ እግዚአብሔር ለትርፍ ቀየርኩታል አሜን እስቲ ተቀየረ በልባ በእምነት ተናገር ተቀየረ አሜን